አርሰናል በሳምንቱ መጨረሻ መሸነፍ ያልነበረበትን ጨዋታ ነው የተሸነፈው ሰላም አድማጮች እንዴት ናችሁ ሶስቱ የፕሪሚየር ሊጉ ክለቦች ሊቨርፑል ማንቸስተር ሲቲ እና አርሰናል ፕሪምየር ሊጉን ከአንደኛ እስከ ሦስተኛ በመቀመጥ በመምራት ላይ ይገኛሉ ነገር ግን አርሰናሎች በሳምንቱ መጨረሻ ያጋጠማቸው ሽንፈት ከሌሎቹ ክለቦች ታዲያ በአራት ና 3 ነጥብ ርቀው እንዲቀመጡ አስችሏቸዋል ሶስቱ ክለቦች ለዋንጫው ይፎካከራሉ ተብሎ ይጠበቃል ነገር ግን ከአሁን በኋላ ያሉትን ሶስት ጨዋታዎች ስንመለ ለመለከት ደግሞ ለአርሳ ለቀሪዎቹም ጨዋታ ከባድ ናቸው አርሳሎች እስቲ ከቀጣዩ ጨዋታዎች ምን ያህል ነጥብ የሚያገኙ ይመስላችኋል ግምታችሁን አሳውቁኝ ማንቸስተር ሲቲዎች ከሶስቱ ክለቦች እየተሻለ ጨዋታ ነው የሚያጋጥማቸው በቀጣይ ሶስት ጨዋታዎች ማለት ነው ባለፈውም ታዲያ ወልቨርሃምፕተን ወንደርስን በመጨረሻው ሰዓት ጆን ስቶንስ ባስቆጥራት ጎል ማሸነፋቸው ይታወቃል ጎሉን ጆን ስቶንስ ያስቆጠረበት መንገድ በርካቶችን ቢያነጋግር ማለት ነው ከዛ በተረፈ ታዲያ ማንቸስተር ሲቲዎች አሁን ከቀሪዎቹ ሶስት ጨዋታዎች ዘጠኝ ነጥብ ያገኛሉ ተብሎ ነው የሚጠበቀው ሊቨርፑል አርሰናል ግን ከባድ ጨዋታ እየጠበቃቸዋል ቀሪዎቹን ጨዋታዎች በምን አይነት መልኩ ይወጣሉ የሚለው ወደፊት የሚታይ ነው የሚሆነውና እስቲ የሶስቱን ክለቦች ቀጣዮቹን ሶስት ሶስት ጨዋታዎች እንመልከት ሊቨርፑሎች በቀጣይ ከሜዳቸው ውጪ አርሰናልን ይገጥማሉ ከዛ በኋላ ብራይተንን እና ሆቭ አልቢዮንን ነው በሜዳቸው የሚያስተናግዱት አምስተኛ እና አራተኛ ደረጃ ላይ የሚገኘውን አስቶንቪላውን ደግሞ በቀጣይ የሚያስተናግዱ ይሆናል ስለዚህ ሊቨርፑሎች አርሰናልን ከገጠሙ በኋላ ሶስተኛ ላይ የሚገኘውን አርሳልን ይገጥማሉ ከዛ በኋላ በቀጣይ ሳምንት ደግሞ ብራይተንን ነው የሚገጥሙት ብራይተን አምስተኛ ላይ ነው የሚገኘው አስቶንቪላ ደግሞ አራተኛ ላይ ነው የሚገኘው ሶስቱን ክለቦች ነው የሚገጥሙት ሶስተኛ አራተኛ እና አምስተኛ ላይ የተቀመጠውን ክለብ ማለት ነው ሊቨርፑሎች ታዲያ አንዱን ጨዋታ በከሜዳቸው ውጭ ነው የሚያደርጉት ከአርሳል ጋር የሚያደርጉትን ብራይተን ና አስቶን ደግሞ በሜዳቸው የሚያስተናግዱ ይሆናል ሊቨርፑሎች ከነዚህ ሶስቱ ጨዋታዎች ስንት ነጥብ የሚያገኙ ይመስላቸዋል በተቀጣዩ ንለፍ ማንቸስተር ሲቲ ነው ሁለተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ከሊቨርፑል በአንድ ነጥብ ርቆም ሁለተኛ ደረጃ ላይ ተቀምጧል በዚህም መሰረት ታዲያ በቀጣይ ቀላል ጨዋታ ነው የሚያጋጠሙ 19 ደረጃ ላይ የሚገኘውን ሳውዛምፕተንን በሜዳው የሚያስተና ሀገር ነው የሚሆነው ማንቸስተር ሲቲ ከዛ በኋላስ ቦርንሞዝን አርሳንን ያሸነፈውን ቦርንሞዝን ነው የሚገጥመው ቦርንሞዝ ደግሞ አስረኛ ደረጃ ላይ ነው የሚገኘው አርሳንን ካሸነፈ በኋላ በመቀጠልም ብራይተንን ከሜዳቸው ውጪ ይገጥማሉ ብራይተን ታዲያ ሊቨርፑልን ከገጠመ በኋላ ማንቸስተር ሲቲንም የሚገጥም ይሆናል ስለዚህ ማንቸስተር ሲቲ በቀጣይ የሚያደርገው ጨዋታም ሳውዛምፕተን 19ኛ ደረጃ ላይ የሚገኘውን ቦርንሞዝ 10 ደረጃ ላይ የሚገኘውን እንዲሁም ብራይተን አምስተኛ ደረጃ ላይ የሚገኘውን የሚገጥም ነው የሚሆነው ከ እና ከብራይተን ጋር ከሜዳው ውጪ የሚጫወት ሲሆን ከሳውዛምፕተን ጋር ደግሞ በሜዳው ነው የሚጫወተው አርሰናሎች ከሁለቱ ክለቦች ከበድ ያለ ጨዋታ ነው የሚገጥማቸው በእርግጥ ሊቨርፑልና አርሰናል እርስ በርስ ስለሚጫወቱ የሊቨርፑል ጨዋታም ለአርሰናል ከባድ ይሆናል ተብሎ ነው የሚጠበቀው ከሊቨርፑል በኋላ ያሉትን ሁለት ጨዋታዎች ከሜዳቸው ውጪ ነው የሚያደርጉትና እነዚህ ሁለቱ ክለቦች ደግሞ በቅርቡ ለአርሰናል ራስ መታት ከሆኑ ክለቦች ውስጥ የሚገኙ ናቸው ቀጣዩ ከሊቨርፑል ጨዋታ በኋላ ማለት ነው ኒውካስል ዩናይትድ ነው ነው የሚገጥመው ስምንተኛ ደረጃ ላይ የሚገኘው ኒውካስል ዩናይትድን ከሜዳቸው ውጪ ይገጥማሉ ከዛም ስድስተኛ ደረጃ ላይ የሚገኘው ቸልሲን ከሜዳቸው ውጪ ስታንፎርድ ብሪጅ ላይ የሚገጥሙ ነው የሚሆነው እና አርሳሎች ሁለቱን ቀሪ ጨዋታ ከባድ የሚባሉትን ጨዋታዎች ከሜዳቸው ውጪ ማድረጋቸው ሌላው ራስ እንደሚሆንባቸው ነው የሚጠበቀው በተለይ ከኒውካስል ዩናይትድ ጋር በቅርቡ ከሜዳቸው ውጪ ውጤት ማስመዝገብ እየከበዳቸው ይገኛል ቸልሲ ባለፈው ድድር አመት ውድ ነጥብ እንዳስጣላቸው እናስታውሳለንና የአርሳል ቀጣዮቹ ሶስት ጨዋታዎች ከባድ እንደሚሆኑ ነው የሚጠበቀው ለዚህም ነው አርሰናሎች መሸነፍ ያልነበረባቸውን ጨዋታ ነው እየተሸነፉት እየተባለ የሚገኘው ለሊቨርፑል ጨዋታ ታዲያ ወሳኙን ተከላካያቸውን ዊሊያም ሳሊባን አላያገኙም ከዛ በኋላ ተጫዋቹ ወደ ሜዳ ይመለሳል ተብሎ ይጠበቃል በጉዳት ያሉ ተጫዋቾች አሉ ስለዚህ ከነዚህ ጨዋታዎች ስንት ስንት ነጥብ የሚያገኙ ይመስላችኋል ማንስ በጠዋቱ ከዋንጫው ፉክክር የሚረቅ ይመስላችኋል ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ እያልኩ ከሶስቱ ክለቦች ጋር በተያዘ ያዘጋጀውትን አጠር ያለ መረጃ በዚሁ አጥናቂ ያለው ደህና ቆዩም